የቤቶች ድራማ የክብር ስፖንሰሮች Kingdom Real Estate Sinke Bank Life Boy Ethiopia አረ ወይኔ አረ ሰው ያለ አረ ወገን ያለ አወይ ተስፋዬ እንዴ ወይኔ እስቲ ማዲስ ኮሩን ተውትና አግሬን ተፈዝርግ ታርጉልሽ እረ እንዴት ያለ ነገር አይ ሰው ለነገሩ አንተ መንገድ ዘግተ ነው የምትሮጠው ባንተም አይፈረድ ወይኔ እግሬ ወይኔ ተስፋዬ ያቱ ተስፋዬ የምሮጥለት እሱ ያባረረ ነበር እንደምሮጥ ሰው እንዴት ከተስፋው ጋር ይጣላል ወይኔ እግሬ ወይኔ ሪከርድ ወይኔ ሜዳሊያዬ ነጥቀው ሆኖ እንደሮጡት ገንዘብ አያርግላችሁ አርግላችሁ ምትየ እንዶ ተምትቀባጥሩ ዝም ብላችሁ ተምትጠሩ ወይ ቤት ወይ አግም ቤት ታደርሱ ይመን አለበት ግምትሳናውታ ዋጋ ሳንነጋገር ግድ የለም አንዴ አምጥቶብኛል በአገር ዋጋ ከፍላለሁ እኔ በኋላ መጨቃጨቅ አልፈልግም እዙ ተስማምቼ ነው ማደርስ እሺ ምትየ ስንት ታደርጉልኛላት ቤት ነው ሆስፒታል ቤት ስንት ኪሎ ተሆናል እሱን ስትሸከሙኝ ታቁታላችሁ ለነገሩ ስገምተው አንድ 65 ኪሎ ይሆናል ምን ነው ለቤተሰቡ ቅርብ ነኝ ያልክ? ይሄ 70 80 አትዬ እንትና የሚያስፈጩትን ኩንታል አይሆንም እንዳንዋኗሩ ማልክ የትም ሲያዘጠዝጥ ወዙን ጨርሶ እንጂ አረ ግምገማውን ትታቹ አድርሱኝ አረ አድርሱኝ ዝም ብሎ ማድረስ አለ እንዴ ስትፈልግ እየጮከም አድርሰኝ በጣም ጥሩ እንግዲህ ማበጠር ማንፈስ ማንጓለል መንፋት የለበት እናኝም የለውም ማድረስ እንጂ መመለስም የለውም በቃ ዝም ብለ 500 ብር ተጠቀም እንዴ አራጭ ካኒ እሺ አሁን እነዚህ ያላችኋቸው ነገሮች በሙሉ ቢኖሩብኝ ስንት ልታስከፍሉኝ ነው ደሞ እንደ ታክሲ በኪሎ ሜትር ነው እንደምታስከፍሉት አይ በኪሎ አገኘው እውነትህን ነው ምቴ እንደ ዛሬም አግኝተኸኝ አታውቅም የውጭ ለጥሎኝ እንገራችሁ አይደል ወደዳችሁም ጠላችሁ ለእናቷም ለአባቷም ያለችኝ እቺ 100 ብር ናት ተስማማላችሁ በዚህ ታደርሱኛላችሁ አያዋጣም አወጣ አንተ 30 ኪሎ ጤፍ አበጥረ አንጓለ ነፍተ አድርሰ ስንት ነው የሚከፈል 30 ብር እና 100 ብር አግኝተ ነው ቀበል ና በላውን ያዝ ና ያዝ ኪንግደም ሪል ስቴት አዲስ ነገር ይዞ መጥቷል። የሚኖሩበትን አካባቢ ርሶ ይምረጡ። ያሻው መስቀል ፍላወር አለያም ቦሌ መንገድ ወይም ሰሚት ሳፋሪ 42 ካሬ እስከ 214 ካሬ እንደ ፍላጎቶ ተዘጋጅቷል ቤቱ ኪንግደም ሪል ስቴት በግንባታ ላይ በመጠናቀቅ ላይና ያለቀላቸው ውበትን ከጥንካሬ አጣምረው ያዙ የምቾት ሰገነት የሆኑ ቤቶችን በሽያጭ አቅርቦሎታል የፊኒሺንግ ማቴሪያሎቻቸው አውሮፓዊ ስሬት መሆናቸው የቤቶቹን ቅንጡነት ያሳብቃል ገንዘቡን ካወጡ አይቀር ለትውልድ የሚተላለፍ ቅርስ ላይ ማኖር ብልህነት ነው የኪንግደም ቤት ደግሞ የብልሆች ምርጫ ነው ካርታ ያለቀላቸው በመሆናቸው ዛሬውኑ እጆ ላይ ያሉ ሀብቶች ናቸው የኪንግደም ቤት ካሎት የደም ገንቦ ነው ኪንግደም ሪል ስቴት ¡Vamos!
من نو جيتاو اندم قراريت يتسب تزازلاچ وسا اوها فلغا وتن واتر ازي ميلچم አይደለም ናታ መወድቆ እኮ ነው ሀዲያም መንዶ ወደ ጤና ጣቢያ ተወስዱትም እንዴ ምን ታደርጋለህ አስበን ነበር ግን መጀመሪያ በተሰብና አስፈቅድ ብለን ጎሽ እሱን ጥጡር አደረጋችሁ ቆይ ምኑን ያመመው እግሩን ግራውን ቀኙን አይ ቀኙን ነው ቀኙ ቀኙ ቁርጥም ቤት ወጣ ጣቱን ጣቱን እሰ ወጣለት ኮፍይን አትለበለ ወባ አገኝ አገኘኝ እናት ተሸክሞ የሚስቅ ብቻኛ ሰው አንተ ነህ እናት እና እሺ አንተ የሰው አምቡላንስ አብየል የለች አቢስ የለች እሺ ስራ ባልደረባሽ ወይዘሮ አበበችስ ወይኔሽ እሺ የሉም እሺ ሲመጣ ሲመጡ ማን ነው ከመጡ ከመጣይ ሰላም በል ግን የት ሄዳ አንተ ምን ተፈጠፈብኛል ቸጋ ተበጥሷል እንዴ አጅሪው እሺ አጅሪት በለበለ የሄሉ ሲገርበኝ ደሞ ሰው እየተሸከምክ መምጣት ጀመር? ሄሉ ሲወደድ ግዜ ረከሰው ልጅ ይመጣው። ዝም በለዲያ። ነ እየቀለድኩ አይደለም። እኔስ መች እየቀለድሽ ነው አልኩ። ወሽ ነገ ደሞ ይበቃል ይሳከረና እሱንም አዝለህው ትመጣለህ። ድንቅ ሐሳብ ነው። ምርጥ ስራ ፈጠራ። ምን ሆኖ ደሞ የድንቅ ፈጠራ? ምሽት ምሽት ግሮሰሪ ቤት በር ላይ ትቆሚና የትራንስፖርት አገልግሎት ጀምረናል የሚል ሰሌዳ በደረትሽ ላይ አድርገሽ በአልኮል የናወዙ ጀብራሪዎችን በተመጣጣኝዋጋ እያዘልሽ በየቤታቸው ታደርሻለሽ። ተው እንጂ ልሙትልሽ። እሱ ሻሌ ነበር። ጀብለበትል ከወበተል ሻሌ ነበር። አንድ ፊቱ ቀብር ያለው አፈር በታች ነው ወዲያ ሄዶልኛል ብዬ እኔ መገላገል ነበር። ብትቁ ትንሽ ትንሽ ለኔ ክብር አትጨነቅም እንዴ አንተ? ለኔ ክብር አይደለም ምን ክብረ ነክ ስራ ሰራው? የክፍያ እንጂ የስራ ትንሽ የለም። ወጎሁን ማይዘዋል ወገኛ ይህሉ አልበቃ ብሎ ቤተሰቡን እየተሸከም ከቤት ድረስ ትመጣለህ። ጠይፉን ቶሎ ቶሎ ካላስፈጫችሁ ታዲያ እኔ ምን ላድርግ? አይደል? አውና አገኝ ይሁሽ ይሻሽ ፈናን ዱቄት አበክ ዲንሳ ወይኔ ጋሽ ወይኔ አረባካቹ ይተንፍስ ይው እየተነፈሰ ቆሎ አብዬ አያር ስጡት ማለት ነው ግን እኔ እንደኝም እናንታ አላችሁ ወይ አብዬ እስቲ ወጣ በእና ትኩስ አየር ዘሽለት ነይ ደብል አርኪው ስፓሪ ነው ወይስ ባሉ እንዳይመጣ ሁለት መከበቂ ይሄ ነገር ለኔ ምሽ ዘባል አረዛ የተመለጥ ከመስሉ ነው አይ ምን ምን እንደሚልቁ ልቅመሰው ብዬ እኮ ነው ታዲያ ለምን እንደና ለሊት እየተነሳ ቀዝቃዛውን አቀምሰው አረ ባካችሁ አትሹ በበሽታ ይቀለድ ማንሽ እኔ ልጅ እስቲ ጫማው ነው ልቅለ የት እዚ ታላ ቦታን ሳይመጣ ልጅ የት ይሉ ያውልቅ አብዬ እንዴ በመርዘጋስ እንደናልኩ ትፈርድብናል እንዴ እንዴ የት ላይ እንዴ ሞስ አብይ አብይ ሲዳት ይበይባክ እስቲ አብይ እኔ እኮ ሳይነስ አለብኝ የጫማ አይደለም የሽንኩርት ቁሌት ራሱ ያስነሳብኝ ወይ እኔ እሺ ሳይነስ ደሞ ክፋቱ ግድልም እንዳይነሳ ቀስ ብለሽ አውልቂለት ዋልርጨው እንዴ እንዲነሳ ቶቶ በእንቅልፍ ይወጣልታል ሲጣሉ ለካሱ የኔ ልጅ ምን አለ በቀዝቃዛ ውሃ ለቀለቀ ብታደርግ ማን እኔ አብይ ዝቅም እየሱ ንግር ማጥቦ በቃ እግሩን መታጠብ ናን ሳይሆን ሻሮክን እንደሆነ አስብ። አብዬን ደሞ እንደ ሃሜታ ፓቻ ያጭው። ራሴንስ ነኝስ እንደ ሻሺ። እቺ ደሞ ምን አለበት ጌታስ ሐዋርያት ንግር ዝቅ ብሎ አጥቆ የለም እንዴ? እዚህ ደሞ ከኔ ነው ሰጥቶ ሁሉም በቃ ሁሉ ነገር እንደ ነው አርግም። ተከላከይ። አቤ ፈራው ታቁላለሁ ዋ ተባርጊበት ግጡ እንዳይዝብሽ እንጂ ምንድነው ጫማ አይዞና ጫማ ልሰቅል ነው ጫማ ይልሰቅል አው ምን ነው ማናት ወልኝ
አላልኩትም ኮሎኔል። ምንድን ነው ያልከው? የጋይ ዘሩ ቤት በእከ ሳይሆን በእግዚአብሔር ነው የሚጠበቀው አላልኩትም? እኔ ኃላፊነቱን የማይወጣ ሰው በጣም ያበሳጨኛል። ይህ ሰነፍ ዋርድያ፣ እንዲህ አይነቱ ሻቢ ወታደር ቤት ተኝቶ ቢገኝ እርምጃ ይወሰድበታል። በሉ ምሽግ እንዲቆፍር ይደረጋል። ጠላት ሰርጎ ከገባ በኋላ ምሽግ ማስቆፈር ምን ዋጋ አለው? መቃብር ነው እንጂ ማስቆፈር። ቀስቅሰው ነው ኮረኔል፣ እንዲ ቀስቅሰው ነው ነፍስ ዝራበት ነው ያሉኝ። ይህ እኮ ለመገነዝ ነው የሚያስቆመጀው። እከ ወይ ጉድ! እንኳን ጠርተውት የእስራኤል ሮኬት ቢፈነዳ እንኳን አይነቃም። ይልቅ አንድ ዘዴ አለኝ። እናንተ ትናንት እከ እከ አንተን እኮ ነው ከልክን ማንቹ። አሁን ብር አልነበረም እንዴ? ምን ካፊያ ነው እንዴ የዘነበ? እኛ ነን ያዘነብነው። ገና አዘንብብሃል። ኦ እናንተ ናችሁ እንዴ? አርቲፊሻል መሆኑ ነው ታዲያ? ምን ነው አለ ቦታው አለ ጊዜው። አንተ ደግሞ አሁን አፍ አለኝ ብለህ ታወራለህ? እንደተቆረጠ ግንድ ተጋድመህ ቦራ። እርስዎ ደግሞ መቼ ተጋደምኩና? ተው እንጂ። አልተው። የጥበቃ ደረቅ የሰው ቤት ያሰርቅ አሉ። ስማ እሺ፣ ለጥቃው ጋር ንቅት ንቅት ቅት ብያለሁ። አሁን ጓደኞች ከጥበቃ ውጪ ዳንቴል እየሰሩ ሹራብ እየሰሩ የጥምር ሙያ ባለቤት ሆነዋል። አንተ ሀሳብህን ጥለህ ለሽ ብለህ ብቻ ጠበል ብቻ ዳታ ምን ይላል? እኔ ሀሳብ የመቼ ጣልኩና ይዤው ነው ለሽ አልኩት። ደግሞ ኮሽ ካላለ ለሽ ቢበል ምን ትቃለው? የዛሬ ዘራፊ ስማ፣ በሩን እንዲህ ከፍተህለት ቀርቶ አደገኛ ጥር የማይመልሰው። እኔ ምን ለምን ነው ማፊ የፈለገችኝ? ግን ለምን ይጠራችኝ? እንጃ እንግዲህ ና ጥሩ አይመስለኝም። ና ምን ሆነ? ከግቢ ዘሎ ወጥቶ አሁን ቅርብ ጊዜ ታዝሎ ተመልሷል። እንደፈራሁት። ምንድን ነው የምታውቀው ነገር አለ? አበረታቿን ኪኒኒ ወስዶ ነው። ምንድን ነው የምትለው? ወይ ጉድ! ያበሻዋን ወስዶ ነው። አረንጓዴ ጎርፍ በአረንጓዴ ዶፍ ይተካ። አቤት አባት ሀገር ኬንያ ተሳለቀችብን። እጅ ሰጠን ማለት እኮ ነው። ወይኔ ተስፋችን! ወይኔ ተስፋዬ! ወይ ቆይ፣ ማን ነው ደግሞ ተስፋዬ? ና ነዋ እንዴ! ዋና አንቺ ምን አለብሽ? ክብር አያሳስብሽ? ዝና ያጓጓሽ? ክብርማ ማን ይጠላል ብለሽ ነው? ዝናዋ እንኳን ትለፈኝ። ተይ እባክሽ። ታዲያ ጠዋት እንደ ባንዲራ ተሰቅሎ ማታ ለሚወርድ ዝና ብዙም አትጓጂ። ሀቢ አታስቢ፣ እኔም በሆነ አልጓጓም። የሆነ ነገር ሆድሽ የገባ ይመስላል። በና መጎዳት እጅሽ አለበት እንዴ? እንዴት እሷ ነጠልፋ አይጠለችኝ ብሎ አወራዴ? አይ ከምቴ ጋር ተባብራ የጓያ ሽሮ አብልታሽ መደመደችኝ ሲል ግን ሰምቼዋለሁ። ስሙን አትጥርብኝ አቢ፣ ስሙን ቄስ ይጥራውና የእሱን ስም አትጥርብኝ። እሱ ነው ክብሬን የነካው፣ እሱ ነው ክብሬን ያዋረደው። አንገቴን እንድደፋ ያደረገኝ እሱ ነው። እኔ አንገቴን ልድፋ ላደርግልሽ? መጨነቅሽ ለምን ነው? ስለ እኔ የሚሰማሽ አሃኝ ስለ አንቺ ስም ወይ ድቀት ችግር የለውም። በይው ዛሬ እንደፈለግሽ በይው፣ ፈቅጄልሻለሁ። በይው ይቅርብኝ። በቤተሰብ ጸብ ጣልቃ አልገባም። ወይ ግን ምን አደረገኝ ያልሽ? ክብሬን የማይመጥን ስራ ሰራ፣ ክብሬን ነካ። አንገቴን ቀን አድርጌ በኖርኩበት ግቢ አንገቴን አስደፋኝ። ድሮም ወንዶች ሲባል ወይ መቼ ሁለኛ ለሴቶች ክብር የሚጨነቁት? ወይ ምን አደረገኝ ያልሽ? የእህሉ አልበቃ ብሎት ሰው ተሸክሞ ይምጣ እንዴ? እሱ ነው እንዴ ተሸክሞት የመጣው? እኔ ልሙትልሽ አቢ። ታዲያ ይሄ አንገት አያስደፋም? ያውም ደግሞ እናን መልካም ስራ አንገት ቀና ያደርጋል እንጂ አንገት አያስደፋም። ቀና በይ። ኮንዬ እንኳን ደህና መጣሽ። ማረጋ ይቆላም ገንፎ አይላመጥም። ይቅርታ ኮሎኔል፣ እኔ እኮ ጭንቀቱ ነው፣ ስትረስ ብዛት እኮ ነው እንደዚህ የሚያስለፈልፈኝ። ማፊ፣ ምን የተፈጠረ ነገር አለ እንዴ? ይኸው ኮሎኔል ተበላሽቶሎታል። ወይኔ እኔ ልበላሽ? ወንድሜ ተስፈኛው እግረ ለምለም ወንድሜ ነ አሰማው እኮ ያያለሰማውያየ። እናንተ ምን ሆናችሁ ነው? ለምንድን ነው የምታለቅሱት? ሞቼ ነው እንዴ? አልሰማም እንዴ? በምን በመኪና አይደለም ለምታ ነው። እኔ የምልህ ግን አልቆ ነው የመጣኸው? ምኑን ውድድሩ? የምን ውድድር እንዴ?
እሺ ታዲያ ለምን ነው እዚህ ቆማችሁት? ደስ ብሎን አቀባበል እናደርግልህ ነው። ምን ነው አንተ? ምን ነው ቤተሰብ እንደሌለው ዘመድ እንደሌለው ትሆናለህ እንዴ? ገና ምን አይተህ እዚህ ግቢ ውስጥ የተጣለለ ድንኳን ተጥሎ ተጽዕኖ ፈጣሪዎች፣ የአካባቢ ሰዎች፣ ዘፋኞች፣ እነዚህ ደግሞ ትንንሽና ትልልቅ አትሌቶች ተሰብስበው ግቢ ውስጥ እየተርመሰመሱልህ ነው? ድሀ በህልሙ ቅቤ ባይጠጣ ኖሮ ድርቀት ይገለው ነበር አለች። እና እንደ ምን ሆንክ? ምን ነካ? እኔ ምኑን አውቄው? ኮረኔል፣ አንተ በሽታውን ያልተናገረ መድኃኒት አይገኝለትም። የሆንከውን ተናገርና መድኃኒት ይፈለግልህ። እንዴት ብዬ ብህት በኩል ልናገረው? ግድ የለም፣ በተመቸ በኩል ተናገር። ይኸውልህ፣ ተንፍሰው ከወድ ፍንቅልድ አድርገን ንገረን። ችግር የለውም ንገረን። ቀላል ከሆነ እዚሁ ትታሻለህ፣ ከባድ ከሆነ ደግሞ ወደ ሆስፒታል ትሄዳለህ። በቃ ሁሌም ጧት ጧት እንደማደርገው ልምምድ እያደረግኩ ድንገት እግሬ ከዳኝ። አዎ እግር ባዳ ነው ይከዳል። እስቲ ዝም በሉ እናንተ። እስቲ ተናገሯ። እንደው ምኑን ልንገሮት ኮነኔ? እንደው እግሬ ስንፍ አለብኝ። ሰነፍ ቆሎ በልተህ ነው ማለት ነው? አሁን ነው የገባኝ። ምን ይባላል መሰለ፣ ሆድን በጎመን ቢደልሉት ጉልበት በዳገት ይለግማል የሚባለው እኮ ለዚህ ነው። ለምኑ? ና ላይ ለተፈጸመበት የእግር ክደት። አንተ ሰውዬ ጤና አልያዘህም እንዴ? ዛሬ እንዲህ አይነት ጉድ ነው። እኔ ምን አሁን ትንሽ መቆማት ትችል? እንደው መሬቱን ስረግጠው ተረከዜ ላይ ይወጋኛል። እዩትና እስቲ የሚታሽ ከሆነ ብታሽ። ኧረ ኑሮ ሽት ያደረገኛ አንሶ እንደገና ወርጄ የዚህ ንግር ልሽ እንዴ? ማናንተን አለ ኮነሬል፣ እስቲ እንደሚሆን አድር። አንቺ ተብረዛ አጉል ቦታ ነክቶ የባሰ አንጎል እንዳያረጉት። ተው እንጂ ኮሎኔል እኮ የመቻል ቡድን ወጌሻ ነበሩ። ስንቱን እግር ኳስ ተጫዋች አሽተው ለወግ ማድረግ ያበቁ ለብሔራዊ ቡድን ያስመረጡ ናቸው። ሰውዬ ዛሬ አስቀባጥረዋል አይደለም? ምላሴን ወለም እያለኝ እኮ ነው ኮሎኔል። ለማንኛውም መጣሁ፣ አንተ ግን ና ተከተለኝ። አረ ኮሎኔል ምላስ እኮ አይታሽም ሊያሽኙ ማፊ እባክሽ እስቲ የወጥ እንጨት አንጭልኝ። ምን ያደርግልዎታል ኮሎኔል? ኧረ እባክሽን የዶክተርና የባለሙያን ትዕዛዝ ተቀበይ። እዚህ ቤት ምንድን ነው ጉዳችሁ? አንቺ ፈጠን በይልኝ። አንተ ይኸውልህ ቫዚኑንና ባንዴጁን አዘጋጅ። ኧረ ኮሎኔልዬ፣ ሁሉ ሙሉ ሁሉ ዝግጁ። ይኸው ኮሎኔል፣ አንተ ምንድን ነው እንዴ? ወንድ ልጅ አይደለን? የቆፍጠን በል እንጂ። ይኸውልህ ስትንበረገጥ ቀላል አካል ጉዳት እንዳትደርስባቸው። ይኸውልና እንግዲህ ይሄንን እንጨት በጥርስ ጠበቅ አድርገህ ነፍ ያዘ። እኔ ጉድሽ በላ ማፊ። የሰው ልጅ ሲገነዝ ግን እንደዚህ ነው እንዴ? አዎ፣ ባለሙያ ሴት ስትሞት የወጥ እንጨት እንደነከሰች ትቀበራለች። እየቀመሰች ሞተች እንዲባል ነው? አይ፣ በቁሌት ታፍና በበርበሬ ታጥና ሞተች እንዲባል፣ እላይ ደግሞ በሙያ እንድታገለግል። አሁን ገባኝ። አሁን በቃ ኮሎኔል፣ እንዴት ነው ጉዳቱ? እሺ፣ ለክፉ አይሰጥም። ስር መዞር ትንሽ አለ። ደግሞ ሟይቱ አካባቢ ስለታጠው ይጮህ ነበር። ሟይት ሟይት። ኮሎኔል፣ ምንድን ነው ሟይት? ይሄን እንኳን አላስተማሯችሁ። አንተ ራስህ ምንድን ነው ሟይት? አፌ ላይ እኮ አለ ኮሎኔል። አረ የለም፣ ምንም እኮ አይታየኝም። ማፊ፣ አንቺስ? እኔ ግን ሳስበው ሟይት ማለት የቆንጆ የጥሩ ፊልም ርዕስ ይመስለኛል። በጣም ታሳዝናላችሁ። እንዴት እስከ ዛሬ ድረስ ሟይት አታውቁም? ምንድን ነው? ማን ነው ይሄ ሰውዬ? እሱስ ያቀናል? ለምንድን ነው እንደዚህ የምንጠየቅበት? መጣልኝ። በና ላይ ብቻ የሚገኝ የሰውነት ክፍል ነው። ቀንቶ ሟይት ማለት መጣችሁ? ቁጭ በሉ። አይ አንቀመጥ። ያውላችሁ ምንድን ነው? እኔ ከዚህ ውጭ አምስት ሳንቲም የለኝም። እንደ ታመም ያልጋ ላይ እኮ ነው ያለው። ጤታ እመጣለሁ። አላሳዝናችሁም እንዴ? ኧረ እኛ እግዚአብሔር ይማርህ ልንል ነው የመጣ ነው። አዎ። ገንዘቡስ? አረ ስንቀልድህ ነው። ከገንዘቡ እኮ አንተ ትበልጥብናለህ እንዴ?
ايزو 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 اي